ብዙ ሰዎች ሲሰርቁ ንብረታችን ይመለሳል ወይንም ይቅርታ እንጠየቃለን ብለው አያስቡም ሆኖም የአራት ልጆች እናት የሆነችው ቺሲ ሜሪ የመብራትና የተለያዩ ተንጠልጣይ ጌጣጌጦቿን ከተሰረቃት ግለሰብ በፌስቡክ ይቅርታ የተጠየቀችበት መንገድ ና የተላከላት አምስት የአሜሪካ ዶላር የብዙዎችን ልብ ነክቷል ጃክ የተባለው ግለሰብ በፌስቡክ ገጹ ንብረትሽን የሰረቅንሽ እናታችን የቤት ተንጠልጣይ ጌጦችን ስለምትወድ ፍላጎቷን ለማሟላት ብለን ቢሆንም እናታችን ፍላጎቷን ሟላላት ሞት ነጠቀን እናም ስለወሰድንብሽ ንብረት ታላቅ ይቅርታ ጠይቃል ለ እባክሽን እንዳትወክሽን የሚል መልእክት የጻፈው ክሪሲ ሚሪ ጃክን ማግኘት እንደምትፈልግና ከቅጣት ይልቅ ስጦታ ልታበረክትለት እንዳሰበይ ተናግራለች በፌስቡክ ገጿ ላይም መልካም ጃክ ምንም እንኳን ማንነትን በውል ባላውቅም የእናታችሁን ፍላጎት ለማርካት ንብረቴን ብሰርኩ ማለኩሳችሁም ይልቅ ሌላ ምጨምርላችኋለሁ የሚል መልእክትን ጽፋለች ሜሪ ወላጅን ማጣት ምን ማለት እንደሆነ አውቀዋለሁ እናቴን የአምስት ዓመት ህፃን ያለው ነው ያጠዋት አባቴን ደግሞ ከስድስት ዓመት በፊት ሞት ነጥቆኛል እናም የእናታችሁን ፍላጎት ለማሟላት የኔን መብራትና የጌታጌት ማንጠልጠያ ብትሰርቁም ቤቴ ድረስ መታችሁ ገንዘባችሁንና ሌሎች የጌጣጌጥ ማንጠልጠያ ውሰዱ ብላችኋለች ሲል ኤፍቢሲ በድረገጹ አስነብቧል